በዚህኛው ዙር የገበታ ለትውልድ ፕሮጀክት የመረጥ ናቸው ቦታዎች በሙሉ በጣም ከዚህ ቀደም ከመረጥ ናቸው ሻል ያሉ ናቸው አርባ ምንጭ ላይ በጣም ጥሩ ቦታ መርጠናል ጅማ ላይ በጣም ጥሩ ቦታ መርጠናል በምዕራብ ኢትዮጵያ ክልል ሚዛን አካባቢ በጣም ጥሩ ቦታ ተመርጧል በአፋር ክልልም እንደዚሁ የፓል ፋርም ያለበት እጅግ በጣም በጣም ውብ የሆነ ቦታ እና የተመረጠው በወሎ ሀይቅ ተመርጧል በትግራይ ገራ አልታ ተመርጧል በሶማሌም ጅጅጋ አካባቢ ተመርጧል አብዛኛዎቹ ቦታዎች በጣም በጣም ሳቢ ናቸው ለቱሪስት ብቻ ሳይሆን እኛም እንደዚህ አይነት ቦታ አለን ወይ ብለን እንድንጠይቅ የሚያደርገን ነው ይሄ ፓልም በአፋር ክልል የሚገኘው የአዋሽ ጅቡቲ የሚሰራው አዲሱ ሀይወይ በ25 ኪሎ ሜትር ርቀት ላይ ነው የሚገኘው ከዚህ ልክ ኤግዚት ስናደርግ ይህንን ቦታ እናገኛለን ይሄ ቦታ በሁለት ፓርኮች መካከል የሚገኝ ነው ባሰቦትና ባዋሽ ፓርክ መካከል የሚገኝ ነው በጣም ብዙ አውፋት የዱር እንስሳት ይገኙበታል ከዚያም ባሻገር ሰፋፊ እርሻዎች ቀደም ሲል ነው ሰፋፊ እርሻዎች ያሉበት ከባቢ ነው ፓልም በዚህ ዴንስ በዚህ ደረጃ ጫካ ሆኖ እንደ እንደማንኛውም ዛፍ የሚታይበት ከባቢ ብዙ ገጥሞኛ ሳሩም በጣም የተለየ ሳር ነው ፍልሃ አለ ይህንን ቦታ አሁን ስታየው አሁን ባለበት ሁኔታ ስታየው እኛ ኢትዮጵያውያን ደህነትን ፈልገን መርጠን ተክተን ሰርተን ያወጣ ነው ጉዳይ እንደሆነ አንዱ ማሳያ ይሄ ቦታ ነው እንዴም ሰፊ ቦታ ኖሮን ፍሬሽ ውሃ ኖሮን ሮን ስፕሪንግ እንደዚህ አይነት ውብ ቦታ ይዞ ተርብ ያለውና ምግብ ስጦኝ ብሎ መለመን ለደህነት ባለን ፍቅርና ቅርበት በትጋት ሰርተን ያመጣ ነው ነገር ካልሆነ በስተቀረ ሰው በርሃን የማይመች ስፍራን ሶስት 4ራት አምስት ወራት በበረዶ የተሸፈኑ ቦታዎችን ቀይሮ ራሱን እያበላ እኛ እንዴት ተቸገርን የሚል ጥያቄ ደጋግመ እንድናነሳ ያደርጋል ለመገዳደል ብርቶዎች ን ለመተኛት ብርቶዎች ለመተማማት ብርቶችን ንን ያለንን የተፈጥሮ ሀብትና ጸጋ ፈልቅቆ አውጥቶ ለማየት ጉልበት የለን ለውጊያ ቢሆን ለግጭት ቢሆን አንደክ እንደዚህ አይነት ድንቅ ቦታዎችን ፈልገን ደክመን አግኝተን ተናንሽ ነገር ደሞ በማከል ለኛ ብቻ ሳይሆን ለዓለም ሳቢ ለማድረግ ደግሞን እንደክማለን ይሄ ለደህነት ያለን ቅርበትና ምርጫ የሚያሳይ ነገር ነው ኢትዮጵያ ለመበልጸግ ሁሉ የተሰጠነን አፋርን ብቻ እንመልከት ዛሬ አፋር አፋርን በጣም ወቃታማ በርሃማ ቦታ እንደሆነ ነው ግን አፋር በጣም ዝቅተኛው ከምድር በታች በጣም ዝቅተኛ ቦታ አለው እነ ዳሉል አሉ እነ ያሉ የሉሲ መገኛ ብቻ ሳይሆን በርካታዎቹ በኢትዮጵያ የተደረጉ ጥናቶች የሰው ልጅ መገኛ መሆናችን የሚያረጋግጠው ከአዋስ ጀምሮ እስከ አፋር ባለው ቀጠና ውስጥ የሚታይ ነው እነ ታሪክ አለው ለተፈጥሮ በጣም ምቹ የሆኑ ቦታዎች አሉ ለምሳሌ ዛሬ ያየነው እርሻ የሚገርም ነው ከሁሉም የኢትዮጵያ ክልሎች በተለየ ሁኔታ አዋሽን የሚያክል ሰጥቶ የማይጠግብ አጠጥቶ የማይጠግብ ተረካለ ብሎ የማያስብ አልፈልግህም ስትለው ርቆ መሄድ የማይፈልግና እዛው ራሱን ደብቆ የሚያስቀምጥን የሚያክል ውሃ ያለበት አዋሽ አፋርን አፕሳይድ ዳውን መገልበጥ መቀየድ ይችላል እና ዛሬ እርሻ አየን የስንዴ እርሻ አየን የሙዝ እርሻ አፋር ውስጥ እንደዛ ሊስፋፋ እንደምችል አየን ባለፈው ሀምሌ የተከለ ሙዝ ነው አሁን በሁለት ወር ሶስት ወር እንደዛ አድርጎ ያየ ምክንያቱም አዋሽ ከጎኑ ስለሆነ ከእርሻ ስንወጣ ደግሞ የማይኒንግ ውጤት የሆነውን ማይኒንግ እንደ ግባት የሚጠቀመውን ኢንዱስትሪ አየን ይሄ በሀገር ውስጥ በከፍተኛ ደረጃ የሚፈለግ የኢንዱስትሪ ውጤት ነው ከሀገር ውጭም ከፍተኛ ገበያ ያለው ነው አሁን ቅድም እንደሰማ ነው የመንን ጨምሮ በጣም በርካታ ሀገራት የገበያ ፍላጎት አቅርበዋል ያ ብቻ ግን አለም በጣም በርካታ የማይኒንግ ውጤቶች ያሉበት ካባቢ ነው አፋር ከዚያ በተጨማሪ ደግሞ ከቱሪዝም አንጻር ቀድም ያየናቸው አስድማሚ ቦታዎች ናቸው አሁን ደግሞ ፓልም ነው ቱሪዝም ማይኒንግ ኢንደስትሪ ግብርና በእኛ መንግስት ውስጥ ከአምስቱ ዋና ዋና የቱክለ ሴክተር አራቱ በአፋር ክልል ውስጥ መከወን ይቻላል አምስተኛው አይሲቲ ነው አይሲቲ የማይገባበት ቦታ የለም ለቱሪዝሙም ለአግሪካልቸሩም ለኢንደስትሪውም በእጅጉ የሚያስፈልግ ነገር ነው እና በመረጥናቸው የእድገት ሴክተሮች ሁሉ ውስጥ በዚህ ከባቢ የተጀመሩ ስራዎች ውጤት እንደሚያመጡ የሚያመለክት ነው ገበታ ለተውልድ ከዚህ አንጻር አይን ገላጭ ነው አሁን ዛሬ ጥቅምት ጥቅም 17 ነው የዛሬ ሁለት አመት ብትመጣ እናድራለን እዚህ ምንም ጥርጥር የሌለው ተከታትለን ተቆጣጥረን ሰርተን አሰርተን የዛሬ ሁለት አመት ለውጤት የሚበቃ ፕሮጀክት ነው የምናሳየው ዝም ብለን አደለም ጀምረው አይደለም ጨርሰን ሰዎች የሚገለገሉበት ነው ፓልም አልቆ ንጹህ ሊና ያላቸው ኢትዮጵያውያን የዛሬ አመት ተኩል ለተመት መጥቶ ይሄንን ስፍራ ሲያዩ ምን ነክቶን ነበረ እንዴት ከደህንነት ጋር እንዲ ተዋደን ተጋብተን ተስማምተን ኖርን የሚል ጥያቄ ማንሳታቸው አይቀርም ማንኛውም ጤነኛ ሰው እንደዚህ አይነት ስጦታና እንደዚህ አይነት መልካም ነገር ይዘን መራባችን ሊቀበል አይችልም እንግዲህ ቅድም እንዳነሳሁት አፋር በታሪኩ ቢያንስ ባለፉት 30 አመታት ክልል የሚባል ስያሜ ይዞ አጋር ከሆነበት ጊዜ ጀምሮ ለመጀመሪያ ጊዜ ማዳበሪያ በመንግስት ያገኘው ዘንድሮ ነው እስከ ዛሬ ልክ እንደ ፖለቲካ ሁሉ ማዳበሪያም ተከልክሎ እንደዚሁ ክልልና እንደዚሁ አጋር የነበረው አሁን ግን ማዳበሪያ እርሻ ብቻ ሳይሆን በቱሪዝም ሌሎች ክልሎች ያገኙትን እድል እንዲያገኝ ተደርጓል በፍሩት በጣም በጣም አስደናቂ ነገር አይተናል ኢንደስትሪ ተጀምሯል በማይኒንግ በጣም በካታ ፋብሪካዎች የተጀመሩ ነው እነዚህን አስተናስለን ተክተን ሰርተን ኢትዮጵያን ወደ ብልጽግና የሚወስደው መንገድ በተሟላ መንገድ የማረጋገጥ ስራ የኛ ጉዳይ ይሆናል ለመገዳደል ብርታት ካለን ለመጠላላት ብርታት ካለን ለመሰዳደብ ብርታት ካለን ሌላው ነገር ያለንን ጉልበት ቀንሰን በልማት ላይ በስራ ላይ ብናውለው ምን ልናመጣ እንደምንችል መገመት እና ይህን ቦታ ስታይ ሁሉ ጊዜ እንደምንደነቀው በሄድንበት ቦታ ሁሉ ለኢትዮጵያ እንዴት ፈጣሪ አዳልቶ እንደሰጠ ሁሉ ነገር ያላት ሀገር መሆኑን እንደምናየው ሁሉ ዛሬም አስደማሚ ነገር ነው ያየ ነው መቼም በአፋር እንደዚህ አይነት ለም ነገር ይታያ ብሎ ሰው ላያስብ ይችላል ይሄ ከኋላ የምታየው ፍሉሃ ነው ፍሉሃ ከ10 20 30 በላይ ሀይቆች ሰርቷል እዚህ አካባቢ ላይ ፍሉሃ አለ የሚያስደንቅ የእርሻ ቦታ አለ ይሄ ሪዞርት እርሻንም በውስጡ ያቀፈ ነው እና ከጥቂት አመታት በኋላ የብዙ ሰዎች መዝናኛ የብዙ ሰዎች ማረፊያ የብዙ ሰዎች ማሰቢያ የብዙ ሰዎች የማይረሳት ውስታ ማሳለፊያ ቦታ ይሆናል ከአዲስ አበባ ሁለት ሰዓት በሃይዌይ ነርተህ ምርጥ ሳፋሪ እና ሰቦትን አይተ እንደነዚህ አይነት ጸዳ ያለ ቦታና ሪዞርት አይተ መሄድ በየትኛውም መስፈርት ከዓለም ተመራጭ ቦታ ያደርገዋል ይህን ደግሞ እናደርጋለን በሁለት ጊዜ ውስጥ በትጋት ሰርተን ይህንን ቦታ ውብ አርገን መልሰን በውጤት እናሳያለን ላለፉት አንድ አመት ገደማ ብዙ ስንመላለስ ነበር መንገድ አልነበረም መምጣት ከባድ ነበር የወደቅንባቸው ጊዜዎች አሉ የደከምንባቸው ጊዜዎች አሉ አሁን የተሻለ መንገድ አለ ኤሊፓድ አለ ከዚህ በኋላ ያለው እየቀለለ ይሄዳል በማን በእኛ በኢትዮጵያውያን ትጋት በተደመረና በትጋት በዲሲፕሊን በመንሰራው ስራ እጅግ ያማረ ነገር እንደምናይ ተስፋ አደርጋለሁ ለመላው የአፋር ህዝብ እንኳን ደስ ያላችሁ ማለት ፈልጋለሁ በጣም ድንቅ የሆነ የፈጣሪ ጾታ ተሰጥቷቸዋል በጣም ብርቱ ህዝብ ነው ተጋግዘን አፋርን በመቀየር አፋር ለኢትዮጵያ የብልጽግና ምሳሌ የብልጽግና ምልክት እንዲሆን ማድረግ ይጠቅማል። አፋርን ስንቀይር ሱማሌን ስንቀይር ጋምቤላን ስንቀይር ቤንሻንጉልን ስንቀይር ደቡብ ምዕራብ ኢትዮጵያን ስንቀይር ኢትዮጵያ ትቀየራለች ማለት ነው ለዚህ ግብአት የሚሆን ስራ ዛሬ ጀምረናል በጣም በጣም ደስ የሚል ነገር ነው በውጤት መልሰን እንገናኛለን የዛሬ ሁለት አመት እዚህ ቦታ ለምርቃት እንገናኝ